ሰላም እንዴት ናቸው ተማሪዎች በዛሬው ትምህርታችን ሶይል እናያልን አፈር ሶይል ዝ ቶፕ ላይ ኦፍ ኤርዝ ኢንዊች ፕላንት ግሮስ አፈር ማለት እጽዋቶች የሚበቅሉበት የመሬቱ የላይኛ ክፍል ሶይል ይባላል አፈር ይባላል አፈር የምድርቱ የላይኛው ክፍል ማለት ነው ይህ አፈር ለእጽዋቶች እድገት ወሳኝ ነው ማለት ነው እጽዋቶች በህይወት ለመቆየት የሚያስፈልጋቸውን ሚኔራሎች እና ውሃ ከአፈር ነው የሚያገኙት በስራቸው አማካኝነት የራሳቸውን ምግብ ለማዘጋጀት ሚኔራሎች ያስፈልጓቸዋል ጋሶች ያስፈልጋሉ ውሃም ያስፈልጋል እነዚህ የሚያስፈልጉትን ነገሮች ከአፈር እጽዋቶች በስራቸው አማካኝነት አብዞር በማድረግ ይጠቀማሉ ማለት ነው ለዚህ እነዚህን ለእጽዋቶች የሚያቀርብና እጽዋቶች እንዲያድርጉ ትልቅ ዋጋ ያለው የላይኛው የመሬቱ ክፍል አፈር ይባላል አፈር በውስጡ ብዙ ነገሮችን ይይዛል ለምሳሌ ውሃን ሚኔራሎችን የበሰበሱ ኦርጋኒክ ማተራችን እና ሌሎችንም በውስጡ ይይዛል ማለት ነው አፈር በውስጡ የተለያዩ አለቶች ይኖራሉ ትንንሽ ሳይዝ ያላቸው መሆኑ ትልልቆች ሮኮችን በውስጡ ይይዛል ማለት ነው ሌላ አፈር በውስጡ የሚይዛቸው ኦርጋኒክ ማተርነት ወይም ሁመስ የእጽዋት የእጽዋትና የእንስሳት አካላትን በውስጡ ይይዛል ለምሳሌ የበሰበሱ የእጽዋት ቅጠሎችን ይይዛል የሞቱ ነፍሳትን ይይዛል በውስጡ ባክቴሪያ ሊሆን ትልቅ እንስሳትን ሊሆኑ ይችላል የነሱ ብስባሽ አፈር በውስጡ ይይዘዋል አኒማል መኒር ወይም ፊጎችም ይይዛል ማለት ነው መዳበሪያ የተለያዩ ቆሻሻዎችን ሁሉ በውስጡ አፈር ይዛል ማለት ነው እነዚህ አሁን ያልናቸው ሁመስ ኦርጋኒክ ማተር ለምሳሌ ማኒር ዴድ ኦርጋኒክ ማተር ሌላ ደግሞ የበሰበሱ የእንስሳትና የእጽዋት አካላት ሁሉ ለፕላንት ወይም ለእጽዋት እድገት በጣም አስፈላጊ ነገሮች ናቸው ማለት ነው እነዚህን ሁሉ አፈር በውስጡ ይይዛል ከኦርጋኒክ ማተሮች በተጨማሪ አፈር በውስጡ ሚኔራሎችን ይዛል የተለያዩ ሚኔራሎችን በውስጡ ይዛል ለምሳሌ የተለያዩ ሚኔራል አይኖች ለምሳሌ ማግኔዚየም ክሎራይድ አይረን ናይትሮጂን ካልሲየም የተለያዩ ሚኔራል አይኖችን በውስጡ ይይዛል ማለት እነዚህ ለእጽዋት እድገት በጣም ወሳኝ የሆኑ ነገሮች ናቸው ስለዚህ አፈር የእነዚህ ሁሉ ድብልቅ ነው ማለት ነው ኮምፖነንት ኦፍ ሶይል የአፈር አካላት ወይም የአፈር ይዘቶች አፈር በውስጡ ምን ምን እንዳለ እኔ አፈር በውስጡ እንግዲህ ጋሶች ይኖሩታል ኤር ውሃ ይኖረዋል የተለያዩ ሚኔራሎች ይኖሩታል የበሰበሱ የእንስሳትና የእጽዋት ማተሮች ይኖራሉ ሌላው ማይክሮ ኦርጋኒዝሞችም በውስጡ ይኖራሉ ስለዚህ አፈር ወይም የአፈር ኮምፖነንቶቹ ሶስቱን ፊዚካል ስቴቶችን ይይዛል ፊዚካል ስቴት የምንላቸው ሶሊድ ሊክድ ጋስ ናቸው ከጋስ ኤር አየ እንግዲህ የተለያዩ ሚክስቸር ኦፍ ጋስስ አፈር ውስጥ ይኖራሉ ማለት ነው ለምሳሌ ካርበን ዳይኦክሳይድ ናይትሮጂን ኦክስጂን እነዚህ ሁሉ አትሞስፈር ላይ ያሉት ጋሶች ሁሉ አፈር ውስጥም አለው ማለት ነው ውሃም አለው ሌላ ደግሞ ሚነራሎች መግቢያ ላይ እንዳየና ሚነራሎችም ይኖራሉ ስለዚህ ማይክሮኦርጋኒዝሞችን ይይዛል እነዚህ ሁሉ ሶይል ኮምፖነንት ናቸው ማለት ነው የአፈር ጋሽስ ኮምፖነንቶች ወይም ኤር የምንለው ለምሳሌ ናይትሮጂን 78 ኦክሲጂን 21 ካርን ዳይኦክሳይድ 05 አትሞስፌር ላይ ያለው እና መሬት ውስጥ ያለው የናይትሮጂን ና የኦክሲጂን ይዘት ወይም ፐርሰንተጅ ኩል ነው ናይትሮጂን አትሞስፌር ላይ 78 ነው መሬት ውስጥም 21 የካርን ዳይኦክሳይድ ግን አትሞስፈር ላይ 0.04 ነው መሬት ላይ 0.05 ማለት ነው ስለዚህ አፈር ውስጥ የካርቦን ዳይኦክሳይድ ይዘት በጣም ይጨምራል ማለት ነው ከአትሞስፌሪ ኤር ኮምፖዚሽን አንጻር ስናወዳደው ስለዚህ በአጠቃላይ አፈር ውስጥ አየር ይኖራል ውሃ ይኖራል ሚኔራሎች ይኖራሉ የበሰበሱ የእንስሳት ቅሪት ካላትም ይኖራሉ የእጽዋትም ይኖራሉ ማለት ነው ስለዚህ ሶይል ኮምፖነንትስ ወይም የአፈር ይዘቶች ሶስቱንም ፊዚካል ስቴቶች ያካትታሉ ጋስ ኤር አለ የተለያዩ ጋሶች ይኖራሉ እዚ እንደተባባል ነው ናይትሮጂን ኦክሲጂን ካርበን እና ሌሎቹ ከፈሳሽ ወተር አለ ከጠጣር ከሶሊድ የተለያዩ ሚኔራሎች እና ኦርጋኒክ ማተሮች አሉ ማይክሮ አሉ ስለዚህ